ሶማሊያ ከጦር አሰልጣኛዋ ጋር ሶማሊላንድ ቀለበት ውስጥ ገብታለችም። ኢትዮጵያና ሶማሊያ ከ46 ዓመታት በፊት ፊት ለፊት ተገናኝተው በጦር ሜዳ ላይ ተፈታትነዋል። ያኔ ሁለቱ ሀገራት በጦር ሜዳ ላይ የወንድነት ልክ ምን እንደሆነ ተለካክተዋል። ከ46 ዓመታት በፊት የሶማሊያ ወታደሮች የኢትዮጵያን ድንበር ጥሰው በመግባት መብረቃዊ ጥቃት አድርሰዋል። ያኔ ሶማሊያ ወራሪውን አመታ ነበርም። ሶማሊያ ኢትዮጵያ ሳትደርስባት ስህተት ብላ ገብታ ወረራ ፈጽማለችም። ይህ ብቻ አልበቃ ብሏት እስከ አዳማ ወይንም እስከ ናዝሬት ድረስ የሶማሊያ ግዛት ነው አለችም። የያኔው የሶማሊያ መሪ ዚያድ ባሪም ከአሜሪካና ከሶቪየት ህብረት ያገኛቸውን ጦር መሳሪያ በመተማመን ኢትዮጵያን አሸንፋለሁ፣ እስከ አዳማ ያለውን የሶማሊያን፣ የሐረርጌን፣ የድሬዳዋን፣ የአርሲን፣ የቦረናንና የባሌን እንደዚሁም የሸዋን ግማሹን ክፍል በእጅ አስገባለሁ ብሎ አስቦ ነበርም። ዚያድ ባሪ የምዕራባውያንን ታላቋ ሶማሊያን ትርክት ተግባራዊ ለማድረግና ኢትዮጵያን ለመበተን አስቦ ነበርም። ይሁን እንጂ ይህ ህልሙ ቅዠት ሆኖ ቀረበትም። እስከ ድሬዳዋ ድረስ እየገሰገሰ የመጣውን የሶማሊያ ወታደር መልሶ በማጥቃት ወደ መጣበት መልሶታል። የኢትዮጵያ ወታደር እስከ ሞቃዲሾ ድረስ በመዝለቅ ታሪካዊ የማጥቃት ሥራ ለመስራት አቅዶ ነበርም። ይሁን እንጂ ለዓለም ህግና ለአፍሪካ ቻርተር ተገዢ በመሆን የሶማሊያ ወራሪን ወታደር ከኢትዮጵያ ክልል ብቻ በማስወጣት ጦርነቱን አቆመም። ምዕራባውያን ያኔ ኢትዮጵያ እስከ ድሬዳዋ ድረስ ስትወረር ሶማሊያ ታላቋን ሶማሊያ ለመገንባት እየተዋጋች ነው እያሉ ይዘግቡ ነበርም። የሶማሊያ ወታደርን ከክልሏ ስታስወጣ ግን የኢትዮጵያ ወታደር የሶማሊያ ግዛትን ጥሶ እንዳይገባ ምዕራባውያን ሩሲያን ጭምር ይማጸኑ ነበርም። ሶማሊያ የኢትዮጵያን ግዛት ጥሳ ስገባ ግን ባልሰማ ባላ ያልፎ ነበርም። ያኔ ከ46 ዓመት በፊት ሶማሊያ ወራሪ ሆና መታ ነበርም። አሁን ደግሞ ኢትዮጵያ በተሯ ነገር እየቆሰቆሰች ነው እያሉ ምዕራባውያን እየዘገቡ ነው። ሰሞኑን በሶማሊላንድ እና በኢትዮጵያ ወደብ ስምምነት ዙሪያ የአፍሪካ ህብረት፣ የአውሮፓ ህብረት፣ አሜሪካ፣ ቱርክ፣ ግብጽ፣ ኳታር፣ ሱዳን እንደዚሁም ጅቡቲ ኢትዮጵያን ተቃውመዋል። ኢትዮጵያ የሶማሊያን አንድነትና ሉዓላዊነትን የሚዳፈር ስራ ሰርታለች ሲሉ ኮንነዋል። የኢትዮጵያ ወዳጅ የተባለችውና በጦርነቱ ሰዓት ድሮን ታቀርባለች ተብላ ክስ የሚቀርብባት ቱርክ የኢትዮጵያ ተቃዋሚ ሆና መምጣቷ ዓለምን ያስገረመ እውነታ ሆኗል። ቱርክ በኢትዮጵያ ውስጥ ሁለተኛዋ የኢንቨስትመንትና የንግድ አጋር ነችም። ቺ በኢንቨስትመንትና በንግድ የኢትዮጵያ ጥብቅ አጋር የሆነች ሀገር ከኢትዮጵያ ጎን አልሆንም ብላ ከሶማሊያ ጎን መሆኗ ኢትዮጵያ በዲፕሎማሲው ረገድ ደካማ የሆነች እንደመጣች ማሳያ ነው እየተባለ ይገኛል። እስካሁን ድረስ በኢትዮጵያ ላይ ምዕራባውያን የዲፕሎማሲ ጫናቸውን ሲያበረቱ፣ ቱርክ፣ ቻይናና ሩሲያ ከኢትዮጵያ ጎን በመሆን ኢትዮጵያን የመከላከል ስራ ይሰሩ ነበርም። አሁን ግን በሶማሊያ ጉዳይ ኢትዮጵያን ወደ ጎን ያሏት ይመስላሉ። በተለይ ምዕራባውያን ባሉበት ሁሉ ተቃውሟቸውን የሚያሰሙት ሩሲያና ቻይና የኢትዮጵያን የአሁኑን ወቅታዊ ሁኔታ ባላየና ባልሰማ አልፎታል። ሩሲያና ቻይና ኢትዮጵያን የማይደግፉበት ቁልፍ ጉዳይም ተመሳሳይ ታሪክ ከሶማሊያ ጋር ስላላቸው ነው እየተባለ ይገኛል። ቻይና በምንም ምክንያት ኢትዮጵያን ልትደግፍ እንደማትችል የዲፕሎማት ምንጮች እየገለጹ ነው። ቻይና ሶማሊያ ልትደግፍ የምትችልበት ዋና ምክንያት ደግሞ ሶማሊያ ለአንድ ቻይና ግዛቴ ናት ስለምትላት ታይዋን ሀገራዊ እውቅናን ሰጥቻለሁ እያለች በመዛቷ ምክንያት ነው። ሶማሊላንድ ሀገር ሳትሆን ታይዋንን ደግፋለሁ ማለቷ ቻይናን ክፉኛ ያስቆጣ ጉዳይ ነው። በዚህ ምክንያትም የኢትዮጵያና የሶማሊላንድን ስምምነት ቻይና ውድቅ እንደምታደርገውና እንደማትደግፈው ሳይታለም የተፈታ እውነት ነው እየተባለ ይገኛል። ሩሲያ በተመሳሳይ ልክ እንደ ቻይና ግዛት የማስፋፋት ዓላማ ያላት ሀገር ነችም። የፑቲን መሯ ሩሲያ በቀድሞ በሶቪየት ህብረት ውስጥ የነበሩ የድንበር አካባቢዎችን የመጠቅለል ዓላማ አላትም። እንደዚህ አይነት አስተሳሰብ የምታነግበው ሩሲያ ኢትዮጵያን ትደግፋለች ወይንም የሶማሊላንድና የኢትዮጵያን ስምምነት ታደንቃለች ተብሎ አይጠበቅም ሲሉ የዲፕሎማት ተንታኞች ያስረዳሉ። ኢትዮጵያ በአሁኑ ሰዓት የዲፕሎማሲ ድርቅ የመታት ትመስላለችም። በአንጻሩ የመንግስት አለመረጋጋት የሚፈትናት ሶማሊያ ከኢትዮጵያ የተሻለ ጥሩ የሚባል የዲፕሎማሲ እንቅስቃሴ እያደረገች ነው እየተባለ ይገኛል። ሶማሊያ ሰሞኑን ከግብፅ፣ ከዩጋንዳ፣ ከኤርትራ፣ ከጅቡቲ፣ ከአውሮፓ ህብረት፣ ከቱርክ፣ ከኳታር፣ ከሳውዲ አረቢያና ከመሳሰሉት ሀገራት ጋር ጥብቅ የሚባል ውይይት አካሄዳለችም። ኢትዮጵያ በአንጻሩ የዲፕሎማሲ ንግግር እስካሁን ድረስ አልጀመረችም። የብዙ ዘመናት የዲፕሎማሲ ታሪክ ያላት ኢትዮጵያ በአፍሪካ ተሰሚነቷ ጎልቶ ይታይ የነበረችው የጥቁር ህዝብ ፈርጧ ኢትዮጵያ
በዲፕሎማሲ ግንኙነቷ ከሶማሊያን ሳመገኘቷ ብዙዎችን ያሳዘነ ጉዳይ ሆኗል። ይህንን ተከትሎ የኢትዮጵያ የዲፕሎማሲ ታሪክን ጥቁር ቀለም የቀባ ዘመን ነው እየተባለ ይገኛል። በርግጥ ወደፊት ኢትዮጵያ ዲፕሎማሲ ታሪኳ ልታሻሽል ትችላለች። እስካሁን ድረስ ግን በዲፕሎማሲው ሶማሊያ ከኢትዮጵያ ተሽላ ተገኝታለች። ሶማሊያ ከጦር አሰልጣኟ ከኤርትራም ጋር ምክክር እያደረገች ነው። የሶማሊያ ወታደሮችን በማሰልጠን የምትታወቀው ኤርትራ ሰሞኑን የሶማሊያ መንግስትን አይዞ እያለች ነው። ወደ ቤተ መንግስቷን በመጥራት ከሶማሊያ መንግስት ጋር ምክክር እያደረገች ነው። የሶማሊያ ጦር አሰልጣኙና ከቅርብ ጊዜ ወዲህ የመጣችው ኤርትራ በዲፕሎማሲው ረገድ የሶማሊያ ጋር ትሆናለች ተብሎ እየተጠበቀ ይገኛል። ኤርትራ የሶማሊያን መሪ ቤተ መንግስቷ ድረስ ደርሳ ለውይይት መጋበዟ ከኢትዮጵያ ጋር ሆድና ጀርባ መሆኗን ያሳያል እየተባለም ይገኛል። ሶማሊያና ኤርትራ በአስመራ ቤተ መንግስት ምክክር ሲያደርጉ፣ ኢትዮጵያና ሶማሊላንድ ደግሞ በአዲስ አበባ ምክክር እያደረጉ ነው። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከሶማሊላንድ ጠቅላይ ኤታማዦር ሹም ሜጀር ጀነራል ኑ ኢስማኤል ታኒ ጋር ወታደራዊ ትብብር ዙሪያ መወያየታቸው ተገልጿል። የመከላከያ ሰራዊት በፌስቡክ ገጹ እንዳለው የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና የሶማሊላንድ ጠቅላይ ኤታማዦር ሹም ሜጀር ጀነራል ኑ ኢስማኤል ታኒ ወታደራዊ ትብብር ዙሪያ አብሮ ለመስራት የሚያስችላቸውን ውይይት አድርገዋል። በሶማሊላንድ ጠቅላይ ኤታማዦር ሹም ሜጀር ጀነራል ኑ ኢስማኤል ታኒ የተመራ ልዑክ በመከላከያ ጠቅላይ መምሪያ ሲደርስ በጀነራል መኮንኖች አቀባበል ተደርጎለታል በማለትም ተገልጿል። ስለ ውይይታቸው ይዘት በመከላከያ ሰራዊት የፌስቡክ ገጽ ላይ በዝርዝር የተባለ ነገር የለም። ሶማሊላንድ በቀለበት መንገድ ላይ ትገኛለችም። ሶማሊላንድ የመከላከያ ሚኒስትሯ ስልጣኑ ለቆባት ክፉኛ ተደናግጣለችም። በሶማሊላንድ ክፍፍሉ እንደተስፋፋ ለማወቅ ተችሏል። ግማሹ የኢትዮጵያና የሶማሊላንድን የወደብ ስምምነት ሲደግፍ፣ ግማሹ ደግሞ በተቃውሞ ስልጣኑን ለመልቀቅ እያኮበኮበ እንደሚገኝ እየተገለጸ ይገኛል። ሶማሊላንድን የሚደግፍ ሀገርም እስካሁን ሊገኝ አልቻለም። አጋር የምትላት ታይዋን እንኳን ሶማሊላንድን አይዞሽ የሚል መግለጫ እስካሁን ድረስ አላወጣችላትም። ከኢትዮጵያ ጀርባ የተባበሩት አረብ ኤምሬትስ ትኖራለች። በአዲስ አበባ ዩኒቨርሲቲ የሶስተኛ ዲግሪ ተማሪና በኢትዮጵያና ኤርትራ ግንኙነት ዙሪያ ጥናቶችን ያደረጉት አቶ ነገራ ውደት የመግባቢያ ስምምነቱ ለሶማሊላንድ ትልቅ ጥቅም ይዞ ይመጣል ይላሉ። ከኢትዮጵያ ጋር የተፈራረሙት የመግባቢያ ሰነድ ከዲፕሎማሲ አንጻር ካየነው እንደ ሀገር እውቅና እንዲያገኙ ያስችላቸዋል። ይህ ትልቅ ትርጉም አለው የሚሉት አቶ ነገራ ኢትዮጵያም ለጅቡቲ ወደብ የምታወጣውን ከፍተኛ ውጪ እንደሚቀንስላት ያስረዳሉ። ከዚህም ባሻገር ከሶማሊላንድ በሚገኘው 20 ኪሎ ሜትር የባህር ጠረፍ ላይ ኢትዮጵያ የባህር ኃይል መገንባት የምትችል መሆኑን በእድልነት ያነሱታል። አንድ ሀገር ሙሉ የሆነ ጠንካራ ሰራዊት ገንብቷል የሚባለው በቴክኖሎጂ የተደገፈ የአየር የምድርና የባህር ኃይሎች ሲኖሩት ነው ሲሉም የባህር ኃይል ጦር ሰፈር መገንባት ያለውን ጥቅም ይጠቅሳሉ። ይሁንና አቶ ነገራ የኢትዮጵያ መንግስት ከሶማሊላንድ ጋር የደረሰው ስምምነት ምርቃትም እርግማንም ይዞ ይመጣል ባይ ናቸው። የፖለቲካ ሳይንስ ባለሙያው ኢትዮጵያ በኤደን ባህረ ሰላጤ ወይንም በቀይ ባህር ላይ የባህር ኃይል ጦር ሰፈር የምትገነባ ከሆነ ሂደቱ በቀጠናው ላሉ ሀገራት እረፍት የሚነሳ ሊሆን እንደሚችል ስጋታቸውን ገልጸዋል። የስምምነት ተፈጻሚ የሚሆን ከሆነ ጠላት የሆኑት የሶማሊያ መንግስትና ጽንፈኛው እስላማዊ ቡድን አልሸባብ አንዱ ነው። ኢትዮጵያ ላይ የስምምነት ተፈጻሚ የሚሆን ከሆነ ጠላት የሆኑት የሶማሊያ መንግስትና ጽንፈኛው እስላማዊ ቡድን አልሸባብ አንዱ ነው። ኢትዮጵያ ላይ ብረት ሊያነሱ ይችላሉ ሲሉም ይገምታሉ። አቶ ነገራ እንደሚሉት ስምምነቱ ኢትዮጵያ ከጎረቤት ሀገር ሶማሊያ ጋር ያላትን ግንኙነት ሊያበላሽ ስለሚችል ከፍተኛ ጥንቃቄ ይፈልጋል። የአፍሪካ ቀንድ ጉዳዮች ተንታኙ አሌክስ ዱዋል በበኩሉ ከስምምነቱ ወዲህ ሶማሊያና በኢትዮጵያ መካከል እየታየ ያለው መካረር በአጭር ጊዜ ውስጥ ወደ ወታደራዊ እርምጃ የመቀየር እድሉ ዝቅተኛ መሆኑን ይናገራል። የዲፕሎማሲው አካሄድ ኢትዮጵያ ከጎረቤቶቿ ጅቡቲ፣ ሶማሊያ ወይም ኤርትራ ጋር ላላት ግንኙነት ምን አይነት ትርጉም ይሰጣል የሚለው ወደፊት የሚታይ ነው የሚሆነው። ጉዳዩ ብዙ ስጋት እየፈጠረ ያለው እዚህ ላይ ነው ሲል በአሁኑ ሰዓት በእርግጠኝነት መናገር እንደማይቻል ይጠቁማል። ይሁንና በአሁኑ ጊዜ የኢትዮጵያ መንግስት እጅጉን ወታደራዊና ራሱን ያስታጠቀ መሆኑ፣ እንደዚሁም የመንግስት እንቅስቃሴ ወጥ ያልሆነ መሆኑ ስጋት መሆኑን ያነሳል። ስለሆነም የኢትዮጵያ መንግስት ሀገሪቱ ውስጥም ሆነ በድንበር አካባቢዎች የሚገኝ የትኛውንም ጦርነት የሚያጠናክር ከሆነ ስፋት ያለው ቀጠናዊ ጦርነት ሊፈጠር ይችላል ሲል ስጋቱን ገልጿል። በሶማሊላንድና ኢትዮጵያ ስምምነቱ ውስጥ የአረብ ኤምሬቶች አሻራ ይታያል የሚለው የአፍሪካ ቀንድ ጉዳዮች ተንታኙ አሌክስ ደዋል አቡዳቢ ሶማሊላንድና ወደቧ ላይ በጣም ፍላጎት እንዳላት ያስረዳል። ሳውዲ አረቢያ፣ ኳታርና ሌሎች ሀገራት የተባበሩት አረብ ኤምሬቶች በአፍሪካ ቀንድ ቀይ ባህርና በኤደን ባህረ ሰላጤ ላይ የምታደርገውን እንቅስቃሴ እየተከታተሉት ያለው
ከፍተኛ ስጋት ነው ሲልም ከዚህ ስምነት ከተሉ ባቡዲያቢ የሚወሰድ እርምጃ በከተናው ላይ ጥላትነትን ሊያፋፍም እንደሚችል ይናገራል። ሰላም ለምስራቅ አፍሪካ፣ ሰላም ለኢትዮ ሶማሊያ ህዝብ፣ ቸርን ሰንብትም።